አመሰግናለሁ። ባለፉት 3 ሳምንታት ሁላችን እንደምናውቀው የትግራይ መከላከያ ኃይል ለሶስት ተከታታይ ሳምንታት በሚያስደንቅ ጀግንነት ወራሪዎችን ሲፋለም እንደቆየ እንደነበረና አሁንም እንዳለ ይታወቃል። ባሳለፍነው ብዙ ክፍለ ጦሮች ተደምሰዋል። ጠላት ግን ያለ የሌለ ኃይሉ በማሳሰብ ወደፊት ግፋ እንጂ የሰው ሬሳ ደንታው አይደለም የሚያልቁ ክፍለ ጦሮች ደንታ ስላልሆነ ዝም ብሎ ወደፊት ግፋ ከኋላም እየመታ ቀጥሉ የሚል ብቻ በቀቢጸ ተስፋ ወደፊት እንዲገቡ ነው እያደረጋቸው ያለ። ይሁን እንጂ ህዝባዊ ሰራዊታችን ባሳለፍናቸው ሳምንታት ከፍተኛ ድል አስመዝግቧል። በቅርብ ቀናት ደግሞ ባለፈው እንዳልነው ጠላት እኛ የምንመክተው እኛ የምንገጥመው እኛ የምንመታው በመረጥ ነው የትግል ስልት በመረጥ ነው የውጊያ አቅጣጫ እኛ በሚመቸን እንጂ ጠላት በመረጠልን እንዳልሆነ ተደጋጋሚ ሲገለጽ ነበር። አሁንም ጠላት ትቷቸው የመጡ ከተማዎቹን ነፃ የማውጣት እንቅስቃሴ ግን ተጠናክሮ ቀጥሏል። በየአካባቢ ያሉ ህዝባዊ ሚሊሻዎቻችን ከፍተኛ ጀብዱ እየፈጸሙ ይገኛሉ። ለምሳሌ እንደ አባጉና የአስገደ ጽምብላ ህዝባዊ ሚሊሻ አባላት ማይጸብሪ አካባቢ መሽጎ የነበረውን ጠላት ሙሉ በሙሉ በመደምሰስ ከሽሬ ተጠባባቂና ረዳት ይመጣል ብለው አድፍጦ በመጠበቅ እንደ አባጉና አካባቢም ለእርዳታ የመጣ ኃይልም ሙሉ በሙሉ በመደምሰስ እንዲበታተን አድርገውታል። በተጨማሪም የናዓዴር የላዕላይ ማጨው ታሕታይ ማጨው እና የዓዴት ምልሻ አባላት አክሱም ላይ መሽጎ የነበረው ህዝብ ሲያውቅ ሲዘርፍ የነበረ ኃይል እዚህ መኖር የለበትም ብሎ በተባበረ ክንድ ከአካባቢ ወጣት ጋር በመተባበር አክሱም የነበረው ኃይልም ሙሉ በሙሉ በመደምሰስ አክሱምም ነፃ ማድረግ ችሏል። በሌላ መንገድም በሑመር አካባቢ አደባ ያሉ የሁናማ ብሔረሰብ ሚሊሻዎቻችንም አደባ ያለው ህዝብ እያሰቃየ የነበረ የጠላት ኃይል በሌሊት ገብተው እዛ የነበረው ኃይል በመምታት ግዳጃቸው በሚገባ ፈጽመው በሰላም ወደ ቦታቸው ተመልሷል እና በየአካባቢ ያሉ ህዝባዊ ሚሊሻዎቻችን አሁንም የዚህ አይነት ጀግንነትና ጀብዱ እየቀጠለ ነው። በተለያዩ አካባቢዎች ዛሬም ቢሆን የዚህ አይነት ስራዎች ሊኖሩ ይችላሉ። ተጠቃለው ሲደርሱ መረጃዎቹ ለህዝባችን ግልጽ እናደርጋለን። በሁሉም አካባቢዎቻችን ግን ህዝባችን የጠላት ኃይል እፎይ ብሎ ማደር የለበትም። ወራሪዎች ትግራይ ውስጥ ገብተው እንደፈለጉ አንጋጠው መቀመጥ የለባቸውም በሚል በመረጠው የትግል ስልት እየቀጣቸው ይገኛል፣ እየመታቸው ይገኛል። ይህ ስራችን ተጠናክሮ ይቀጥላል። ወራሪዎቹ የአብይና የኢሳያስ ወራሪ ኃይል በየሄደበት ግፍ እየፈጸመ ህዝባችን እያሰቃየ ሽማግሌዎች፣ ህጻናት እየገደለ ነው እየመጣ ያለው፣ ንብረት እየዘረፈ ነው ያለው። እነዚህ ወራሪዎች ግን መቀበያቸው እንደሆነ ትግራይ አውቀው፣ በተለይ እነዚህ የህግደፍ ኃይል የህግደፍ ሰራዊት ምንም በማይጠቅማቸው በማይወክላቸው ጦርነት ከማለቅ አሁንም ደግመን ደጋግመን ማለት የምንፈልገው እጃቸው በሰላም እየሰጡ ከህዝብ ጋር እና የትግራይ መከላከያ ኃይል ጋር ተባብረው እነዚህ ወራሪ ኃይሎችን መመከት ይገባቸዋል። ትግራይ ላይ የሚፈስ ደም የወራሪነት ወራሪዎች ናቸው። እነዚህ ወራሪዎች የሚቀናቸው አይደለም። ተደጋግመን እንደምንገልጸው ለወረራ የመጣ ትግራይ የመጣ ኃይል እዚህ ይቀበራል እንጂ ተመልሶ መውጫ እንደሌለ በማወቅ ልብ ሊገዙ ይገባል እንላለን። ይህ ትግላችን ግን ተጠናክሮ ይቀጥላል። አሁንም ጠላት በፈለግነው መንገድ በፈለግነው አቅጣጫ እንደፈለግ ነው እዚህ አካባቢ ሳይሆን እነሱ በፈቀዱን ሰው እኛ በፈለግነው መንገድ የተለያዩ ስልቶች በመጠቀም እናጠቃቸዋለን፣ እንመታቸዋለን። ተጠቃሎ ድሉ የኛ ነው። ትግራይ ታሸንፋለች። በዚህ አጋጣሚ የዛሬው ትልቁ ዜናም እዚህ ተንቤን አካባቢ የወደቀችው አውሮፕላንም በጀግናው የትግራይ መከላከያ ኃይል በሚሳይል ምድብ ተመታ ከነ ፓይለቷ አውሮፕላኗ ተቃጥላ ፓይለቱ በቁጥጥር ስር ውሏል። ሻምበል ታደሰ ብርሃ በሚባለው ፓይለት ተይዟል። ይህም ያው በፈለግነው መንገድ ጠላትን መመከት እንደምንችል አሁንም ቢሆን ጠላቶቻችን መቀበሪያቸው ትግራይ እንደሆነች የሚያሳይ ትልቅ ድል ዛሬም ተመዝግቧል። በዚህ አጋጣሚ ግን በየአካባቢው ጠላት የደረሰበት ሽንፈት ለማካካስ ብዙ ወሬዎች ይፈጥራል። እነሱ ወሬ እየፈጠሩ እንዲህ ተደረገ፣ እዚህ ገባን፣ እንዲህ ይሆናል፣ እከለ እንዲሆነ እያሉ የማይረቡ ወሬዎች ሊያወሩ ይችላሉ። የትግራይ ሕዝብና ወጣቶቻችን ማወቅ ያለባቸው ግን በጠላቶቻችን ወሬ መታለል የለብንም፣ ጆሮ መስጠት የለብንም።
እኛ ማትኮር ያለብን ጠላት ትግራይ ወሮ መቀመጥ እንደማይችል ትግራይ የብዙ ጀግኖች መፈጠሪያ እንደሆነች አው በዚህ ሁለት ሶስት ቀን ሚሊሻዎቻችን ያሳዩት ጀብዱና ጀግነት በሁሉም የትግራይ አካባቢ ያሉ ሚሊሻዎቻችን የሚያሳዩት ጀግነት እንደሆነ ባለፈው ሳምንትም በራያ አካባቢም የህዝባዊ ሚሊሻዎቻችን ተመሳሳይ ጀብዱ አሳይቷል። መላ የትግራይ ሚሊሻዎች ግን ወደዚህ አይነት ጀግንነትና ጀብዱ እንደሚገቡ እርግጠኛ ነኝ። ሁላችንም ህዝባዊ ጦርነት ስንል ሁላችንም በመረጥነው መንገድ ተረባርበን ይህ ሊወረን የመጣ ኃይል ማንነታችን ሊነጥቀን የመጣ ኃይል በሁሉም አቅጣጫ እንደየ አቅማችን ተረባርበን መቃብራቸው ማድረግ መቻለብን ይህ እንደሚሆን ደግሞ ጥርጥር የለኝም። ትግራይ አሁንም የጠላቶቻችን መቀበሪያ እንጂ መፈንጫ አትሆንም። አመሰግናለሁ። እናሸንፋለን።